ሰላም ቤተሰብ፣ እንዴት አመሻችሁ? ሰላም ናችሁ? የእግዚአብሔር ይመስገን። ምሽት እንዴት ነበር? እንግዲህ ሰሞኑ ቶሎ ቶሎ እየተገናኘን ነው ለእናንተ መረጃ ለማቅረብ። በዚህ አጋጣሚ ሀምስተር ያልጀመራችሁ ሰዎች ካላችሁ መጀመር የሚፈልጉ ሰዎች ካላችሁ ኮሜንት ላይ ጻፉልኝ፣ ሊንኩን እሰጣችሁና መጀመር ትችላላችሁ። የጀመራችሁ ደግሞ እንግዲህ ዛሬ ሀምስተር ኮምባት አዲስ ነገር አምጥቶ ነበር። መጀመሪያ ላይ ስትገቡ እንደ ፖስታ ምልክት ፖስታውን እዚህ ምልክቱን አስቀምጥላችኋለሁ። ምናልባት ዝም ብሎ ነገር መስሏችሁ እንትን ያላችሁ ላይ ፕሮፋይላችሁ ላይ አንዴ ትነኩታላችሁ። ስማችሁ ያለበት ጋር ፕሮፋይላችሁን አንዴ ስትነኩ እንደዚህ ይመጣላችኋል። እንግዲህ እዚህ ጋር ስኪን ባይ የሚሉት እነዚህ ከዚህ በፊትም መጥቶ ነበር። እዚህ ለምሳሌ ኦል የሚለውን ስትነኩት እነዚህ የበፊቶቹ አያችሁ፣ መጀመሪያ አካባቢ ከዚህ በፊት መጥቶ የነበረ ናቸው። እንግዲህ አብዛኞቻችን ይህን አልሰራንም፣ አልገዛናቸውም። ያ እንትን ጥቅም ያላቸው አልመሰለንም። ግን ዛሬ ደግሞ በተጨማሪ አዲስ አምጥቷል እዚህ ጋር። እንግዲህ እኔ አዲሶቹን ገዝቻቸዋለሁኝ፣ አብዛኛውን ሁሉም ገዝቻቸዋለሁኝ። አንዳንድ ሚሊዮን ነው የሚወስዱትኝ። ከዛ በላይ ከዚህ የመጀመር እስከዚህ ድረስ ገዝቻለሁኝ። ይሄን እንግዲህ ከዚህ በታች ያለው እና ያልገዛው እንደምታት ቦርሻም ሁለት ሚሊዮን አምስት መቶ ምናምን ይወስዳል፣ 500,000 ይወስዳል። እንግዲህ ከዚህ በታች ያሉት እንዳለ ገና አልገዛዋቸውም እኔ ማለት ነው። በጣም ውዶች ናቸው፣ ብዙ ነው የሚወስዱትኝ። በተቻላችሁ መጠን ለመግዛት ሞክሩ። ሌላው ደግሞ እንግዲህ ይህን ላይ ያለውን ካርድ 10 ካርድስ 25 ካርድስ የሚል አለ። እንግዲህ ላይ ያለውን ስትነኩት ሰማያዊ እንትኑን ስትነኩት እንደዚህ ይመጣላችኋል። እዚህ ውስጥ እንግዲህ ከሚገርመው እዛ ጋ ካርድ የምንገዛቸው ካርዶች ቴሌግራም፣ የሀምስተር ቴሌግራም ቻናል አለ፣ ይቅርታ እሱን የምንከታተለውን ሁሉ ዩቱባቸውን የምናየውን ቪዲዮ እያንዳንዱ የምንሰራውን ስራ እዚህ ጋ እንትን ይሰጡታል፣ ክሬዲት ይሰጡታል። እዚህ ጋ እያዛን ማለት ነው። ስለዚህ ሁሉንም ነገር እነሱ የሚያመጧቸውን አክቲቪቲዎች፣ ሀምስተር የሚያመጣውን አክቲቪቲ መስራት አለባችሁ። የቴሌግራም ቻናላቸውን ያልተቀላቀላችሁ ተቀላቅላችሁ በዛ እንትን ማለት እንዳለባችሁ መከታተል እንዳለብን ነው እዚህ ጋር ክሬዲት የሚሰጠው እና ደግሞ እንትን ላይ የፕሮፊት ፐር ሀወር የሚሰጡን ካርዶች የሉም። እነሱ ራሱ እዛ ጋር የምንገዛቸው እያንዳንዳቸው ካርዶች ሌብላቸውን ማሳደግ እንዳለብን ነው እዚህ ጋር እንግዲህ እየተረዳው ያለሁት፣ እዚህ ጋር እያሳየ ያለው እንደምታዩት። እኔ አሁን ለምሳሌ እዚህ ጋር ኢንቫይት ፍሬንድ 10 ይለኛል መጀመሪያ አንድ፣ ከዛ 10 ሰው ያው በአጠቃላይ 11 ሰው እንደጋበዝኩ ነው እንትን የሚለኝ። እዚህ ጋር ስኪን 5 መጀመሪያ አንድ ስኪን። አዎ ይሄ የመጀመሪያው ቀን ነው። አንደኛው መጀመሪያ የዛሬ ሳይሆን ከዚህ በፊት ሲመጣ የገዛሁት ነው። ከዛ 5 ገዛው፣ ከዛ 10 ገዛው። እስከ 50 ስኪን ነው ያለው። 25 እና 50 እስከ 50 ስኪን ነው ያለው። ሌላው ደግሞ ይሄ 1 ሚሊዮን በየቀኑ የምንወስደው ራሱ እንትን ይላል እዚህ ጋር ይያዛል። ስለዚህ ቪዲዮ የምትከታተሉት ቪዲዮ የሀምስተር እዚህ ጋር ይያዛል። እነዚህን በደንብ መስራት እንዳለባችሁ ነው እንግዲህ ሊስት መደረግ አብዛኛው ሊስት መደረጊያው ስለቀረበ ነው እንደዚህ እንትን የሚያደርገን አዛ የሚያደርገን ምናምን እያሉ ነው። ብቻ ያለው ነገር እንደዚህ ነው። በደንብ ስሩ ውዶቼ። ሌላው ነገር ደግሞ እዚህ ጋር እንግዲህ እየመጣችሁ ካርዶቻችሁን ሌብሉን ማሳደግ አለብን። እያንዳንዱ ካርድ እንግዲህ እዛ እንደተረዳ ነው እንዳሳየኋችሁ በተወሰነ መልኩ እንግዲህ እነዚህ ያደረጋችሁ አሳድጉ። ያለው ነገር ይህንን ይመስላል። እንግዲህ ነገ ደግሞ አዲስ ነገር ካለ ተመልሰን እንገናኛለን። የአንድ ሚሊዮን ኮዱን ደግሞ አስቀምጥላችኋለሁ እስክሪን ላይ አይታችሁ። ኦኬ፣ ከኤስ ነው የምንጀምረው። ኦኬ፣ ኤስ እናመሰግናለን። ኤች ኦኬ፣ ኤ
ይህንን በሚመስል መልኩ አንድ ሚሊዮናችን መውሰድ ችለናል። ኦኬ፣ በዚህ አጋጣሚ ለምሳሌ አንዳንድ ላይ ስኪኖቹ አሁን ያሳየኋችሁ አንዳንድ ሚኒል ናቸው። ይሄ ሚኒል ላይ ትንሽ ይይዛል እና እዚህ ጋር ዴይሊ ኪፐር ላይ የምታደርጉትን ኢንቨስት እያደረጋችሁ በቀን አንድ ሚኒል እያወጣችሁ ላይ ያሉትን መግዛት ትችላላችሁ ማለት ነው። ያኔ 5 ሚሊዮኑ ዴይሊ ኮምቦ ላይ የምታገኙት እንደተጠበቀ ይሆናል። ታብታብ የምታደርጉበት ታብታብ አድርጋችሁ እዚህ ጋር ታብታብ አድርጋችሁ የምትሰበስቡት ደግሞ ፕሮፊት ፐር ሀወር በተወሰነ መልኩ እዚህ ጋር ካርዶችን እንገዝ። እዚህ ላይ